መለያ የሚተላለፍ አይደለም። የስነ ዜጋና ስነ ምግባር ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 14 ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? ሁላችሁም ደህና ናችሁ አይደል? መልካም ተማሪዎች፣ ዛሬ የመጀመሪያው መንፈቅ ዓመት የሬዲዮ ትምህርት ማብቂያ ነው። ስለሆነም የተማራችሁትን የስነ ዜጋና ስነ ምግባር ትምህርት በጥያቄዎች እንከልሳለን። ለሚቀርቡላችሁ ጥያቄዎች እንደ ጥያቄው አይነት መልሶቹን ለመምህራችሁ ትነግራላችሁ። መምህርም ከተማሪዎቹ መልሶቻቸውን ይቀበሏቸዋል። እንግዲህ ጥያቄዎቹን ለመቀበል እስክትዘጋጁ ድረስ በተከታዩ መሸጋገሪያ ሙዚቃ በኋላ ጠብቁኝ፣ እመለሳለሁ። ተማሪዎች ዝግጁ ናችሁ አይደል? መልካም። የመጀመሪያው ጥያቄ ከፍተኛው ስልጣን ወይም አስተዳደር የሕዝብ የሆነበት ስርዓት ምን ይባላል? ልድገምላችሁ። ከፍተኛው ስልጣን ወይም አስተዳደር የሕዝብ የሆነበት ስርዓት ምን ይባላል? ተማሪዎች መልሱ የዲሞክራሲ ስርዓት ካላችሁ በትክክል መልሳችኋል። ተከታዩ ጥያቄ ልዩነትን አቻችሎ ከሌሎች ጋር ለመኖር ትዕግስትና መደማመጥ አስፈላጊ አይደለም። ልድገምላችሁ። ልዩነትን አቻችሎ ከሌሎች ጋር ለመኖር ትዕግስትና መደማመጥ አስፈላጊ አይደለም። እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው አላችሁ። ምክንያቱም ለሰው ልጆች አብሮ መኖር ልዩነትን አቻችሎና በትዕግስትና በመደማመጥ መኖር ወሳኝነት አለውና። ሌላው የአዲስ አበባ ከተማ ከፍተኛው የፖለቲካ አደረጃጀት እርከን ምን ተብሎ ይጠራል? ልድገምላችሁ። የአዲስ አበባ ከተማ ከፍተኛው የፖለቲካ አደረጃጀት እርከን ምን ተብሎ ይጠራል? ሀ ወረዳ አስተዳደር፣ ለ የክፍለ ከተማ አስተዳደር፣ መ የአዲስ አበባ ከተማ አስተዳደር፣ ሰ ፌዴራል። ተማሪዎች መልሱ የአዲስ አበባ ከተማ አስተዳደር የሚለው ነው። ተከታዩ ጥያቄ የሕጎች ሁሉ የበላይ ሕግ የሆነው ምንድን ነው? የሕጎች ሁሉ የበላይ ሕግ የሆነው ምንድን ነው? ተማሪዎች መልሱ ሕገ መንግሥት ነው ካላችሁ በትክክል መልሳችኋል። ሌላው ጥያቄ በትምህርት ቤት ውስጥ የመልካም ስነ ምግባር መገለጫ ከሆኑት ውስጥ አንዱ መምህርን ማክበር ነው። እውነት ወይስ ሐሰት?
በትምህርት ቤት ውስጥ የመልካም ስነ ምግባር መገለጫ ከሆኑት ውስጥ አንዱ መምህርን ማክበር ነው። እውነት ወይስ ሐሰት? ተማሪዎች መልሱ እውነት ነው ካላችሁ ትክክል ናችሁ። ሌላ ጥያቄ፣ ሙስና ምንድን ነው? ሙስና ምንድን ነው? ተማሪዎች ሙስና አንድ ሰው ያልደከመበትንና የማይገባውን ጥቅም ለማግኘት ሲል የሚፈጽመው አድሏዊ ድርጊት ወይም አሰራር ነው ካላችሁ በትክክል መልሳችኋል። ሌላው ጥያቄ በራስ ቋንቋ መገልገል ከሚሰጣቸው ጥቅሞች ውስጥ ያልሆነው የትኛው ነው? ልድገምላችሁ። ከሚከተሉት ምርጫዎች ውስጥ በራስ ቋንቋ መገልገል ከሚሰጣቸው ጥቅሞች ውስጥ ያልሆነው የትኛው ነው? ሀ ሐሳብን በምንፈልገው መንገድ መግለጽ መቻል፣ ለ የራስን ቋንቋ ከሌሎች አብልጦ ማየት፣ መ በራስ ቋንቋ መማር በቀላሉ እንዲረዳና ዕውቀታችን እንድናዳበር ማድረጉ፣ ሰ በቀላሉ መግባባት በብሔረሰቡ ውስጥ መፈጠሩ። ተማሪዎች መልሱ የራስን ቋንቋ ከሌሎች አስበልጦ ማየት የሚለው ነው ካላችሁ በትክክል መልሳችኋል። ተከታዩ ጥያቄ በአንድ የምርጫ ውድድር ወቅት ተወዳድሮ መሸነፍ ያለ መሆኑን ተገንዝቦ ውጤትን በጸጋ መቀበል ተገቢ ነው። እውነት ወይስ ሐሰት? ልድገምላችሁ። በአንድ የምርጫ ውድድር ወቅት ተወዳድሮ መሸነፍ ያለ መሆኑን ተገንዝቦ ውጤትን በጸጋ መቀበል ተገቢ ነው። እውነት ወይስ ሐሰት? ተማሪዎች መልሱ እውነት ነው ካላችሁ በትክክል መልሳችኋል። ተከታዩ ጥያቄ አካል ጉዳተኝነት ማለት ምን ማለት ነው? አካል ጉዳተኝነት ማለት ምን ማለት ነው? ተማሪዎች የአካል ጉዳተኝነት ማለት አንድ ሙሉ ጤነኛ የሆነ ሰው ሊያከናውነው የሚገባውን ማከናወን አለመቻል ነው ካላችሁ ትክክል ናችሁ። ሌላው ጥያቄ በተለያዩ ጉዳዮች ላይ ትክክለኛ ፍርድ ወይም ሚዛናዊ የሆነ ውሳኔ መስጠት ምን ይባላል? ሀ አድሏዊ አሰራር፣ ለ ወገንተኝነት፣ መ በዘመድ መስራት፣ ሰ ፍትሃዊነት። ልድገምላችሁ። በተለያዩ ጉዳዮች ላይ ትክክለኛ ፍርድ ወይም ሚዛናዊ የሆነ ውሳኔ መስጠት ምን ይባላል? ሀ አድሏዊ አሰራር፣ ለ ወገንተኝነት፣ መ በዘመድ መስራት፣ ሰ ፍትሃዊነት።
ተማሪዎች መልሱ ፍትሃዊነት ካላችሁ በትክክል መልሳችኋል። ሌላው ጥያቄ ዜጎች የሚከፍሉት የግብር መጠን አንድ አይነት መሆን አለበት፣ እውነት ወይስ ሐሰት? ዜጎች የሚከፍሉት የግብር መጠን አንድ አይነት መሆን አለበት፣ እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው አላችሁ? ትክክል። ምክንያቱም እያንዳንዱ ግብር ከፋይ ዜጋ ግብር መክፈል ያለበት እንደ ገቢው መጠን ነውና። ሌላው ጥያቄ ከሚከተሉት አማራጮች ውስጥ የሀገር ፍቅር መገለጫ ያልሆነው የትኛው ነው? ሀ የሀገር ሀብት መዝረፍ፣ ለ ተቻችሎ አብሮ መኖር፣ መ ሀገርን ከሚጎዱ ተግባራት መራቅ፣ ሰ ሕዝብን ሊጠቅም በሚችል ሥራ ላይ መሰማራት። ልድገምላችሁ። ከሚከተሉት አማራጮች ውስጥ የሀገር ፍቅር መገለጫ ያልሆነው የትኛው ነው? ሀ የሀገር ሀብትን መዝረፍ፣ ለ ተቻችሎ አብሮ መኖር፣ መ ሀገርን ከሚጎዱ ተግባራት መራቅ፣ ሰ ሕዝብን ሊጠቅም በሚችል ሥራ ላይ መሰማራት። ተማሪዎች መልሱ የሀገር ሀብትን መዝረፍ የሚለው ነው። ተከታዩ ጥያቄ የአንድ ሀገር ብሔራዊ አርማና መለያ ምን ተብሎ ይጠራል? የአንድ ሀገር ብሔራዊ አርማና መለያ ምን ተብሎ ይጠራል? ተማሪዎች መልሱ ሰንደቅ ዓላማ ካላችሁ በትክክል መልሳችኋል። ተከታዩ ጥያቄ ከሚከተሉት ውስጥ የፍትህ አስፈላጊነት ወይም ጥቅም ያልሆነው የትኛው ነው? ከሚከተሉት ውስጥ የፍትህ አስፈላጊነት ወይም ጥቅም ያልሆነው የትኛው ነው? ሀ በዘመድ ተረዳድቶ በደል መፈጸም፣ ለ በቤተሰብ ውስጥ ሰላም ማስፈን፣ መ በጓደኝነት መሃል ሚዛናዊ ግንኙነትን ማስፈን፣ ሰ በህብረተሰቡ መካከል የሚነሱ ቅራኔዎችን በሰላም መፍታት። ተማሪዎች መልሱ በዘመድ ተረዳድቶ በደል መፈጸም የሚለው ነው ካላችሁ ትክክል ናችሁ። የመጨረሻው ጥያቄ በትምህርት ቤት ውስጥ ስርዓትን የሚያስከብር ደንብ ከሌለ ምን ይከሰታል? ዋና ዋናዎቹን ጥቀሱ። ልድገምላችሁ። በትምህርት ቤት ውስጥ ስርዓትን የሚያስከብር ደንብ ከሌለ ምን ይከሰታል? ዋና ዋናዎቹን ጥቀሱ። ተማሪዎች በትምህርት ቤቱ ስርዓትን የሚያስከብር ደንብ ከሌለ የተማሪዎችና የትምህርት ቤት ህብረተሰብ መብት አይከበርም፣ በርካታ የሥነ ሥርዓት ችግሮች ይፈጠራሉ፣ የጊዜ ብክነት ይፈጠራል፣ የመማር ማስተማሩ ሂደት ይደናቀፋል፣ ውጤታማ አይሆንም የሚሉትንና የመሳሰሉትን ከመለሳችሁ ትክክል ናችሁ። ተማሪዎች ጥያቄዎቹን በዚሁ አበቃሁ። እንግዲህ የመጀመሪያው መንፈቅ ዓመት የሬዲዮ ትምህርታችንም በዚሁ ተጠናቀቀ። በሁለተኛው መንፈቅ ዓመት የሬዲዮ ትምህርት እስክንገናኝ ደህና ቆዩን መምህር፣ ደህና ቆዩን ተማሪዎች።